ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ በጣም ቆንጆና ተበልቶ የማይጠገብ ምስር ክክን በተፈጨ የዶሮ ስጋ ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለወጡ 3 ተለቅ ተለቅ ያሉ ሽንኩርቶችን ፈጭቼ ድስት ውስጥ አድርጌያለሁ። ሽንኩርቱን በፈጨውበት ላይ 500 ግራም አጥንት የሌለው የዶሮ ስጋ ፈጭቼ አስገብቻለሁ። በራሳቸው ውሃ እያቁላለሁ አበስላቸዋለሁ። ሽንኩርቱም የዶሮም ስጋ በአንድ ላይ እንደዚህ ሲቁላሉ ብዙ ውሃ ነው የተፉት። ውሃውን ጨርሰው በደንብ ተቁላልቷል። ሽንኩርቱና የዶሮ ስጋ ቆንጆ ሆኖ ተቁላልቷል። ዘይት አስገባና ከዘይቱ ጋር ደግሞ አንድ ላይ አቁላላቸዋለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ አስገባለሁ። ነጭ ሽንኩርትና ዝንጅብሉ እንደዚህ ጠፍጣፋ የሆነው ፍሪጅ ውስጥ በረዶ ቤት ውስጥ ስለነበረ ነው። ብዙ ነጭ ሽንኩርትና ዝንጅብል ከትንሽ ጨውና ዘይት ጋር አንድ ላይ ፈጭቼ አዘጋጅቼ በዚህ ፕላክ አንድ የሾርባ ማንኪያ ያደረኩ ፍሪጅ ውስጥ በረዶ ቤት ውስጥ አስቀምጨው ነው። እንደዚህ አዘጋጅታችሁ እስከ 6 ወር ድረስ መጠቀም ትችላላችሁ። የኔ ወደ 2 ወር ሆኖታል። ጣሙንም ሆነ ሽታውን ምንም አልቀየረም። በርበሬ አስገባና አብሬ አቁላላችኋለሁ። የበርበሬው መጠን እንደምትሰሩት የወጥ ብዛት ወይም እንደየምርጫችሁ አስገብታችሁ ስሩት። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። በርበሬው ምንም ውሃ ሳላስገባ እሳቱን ቀንስ አድርጌ በደንብ አቁላልቻለሁ። እናንተ በምትሰሩበት ጊዜ የሚያር መስሎ ከተሰማችሁ ውሃ ጠብ ያደረጋችሁ ትንሽ በርበሬው እንዳቃጠል ለተወሰነ ደቂቃ አቁላሉት። ለወጡ 4 ቲማቲሞችን እጠቀማለሁ። ፈጭቼ አስገባና አንድ ላይ አቁላላቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። በቂ ነው ያልኩትን ጨው አስገባለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ።
ቁሌቱ ቆንጆ ሆኖ እየተቆላላ ነው። ሸታው ራሱ በጣም ነው ደስ የሚለው። አንድ የሻይ ማንኪያ የመከለሻ ቅመም አስገባለሁ። የመከለሻ ቅመም ማዘጋጃት ቪዲዮን ሊንኩን የዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ እንዲሁም የኮሜንት መስጫው ላይም ታገኙታላችሁ። ቁሌቱን ቆንጆ አድርጌ አቆላልቻለሁ። ሽታው ራሱ በጣም ነው ደስ የሚለው። የዶሮ ወጥ ነው የሚለው። አንድ ኩባያ ምስር አጥቤ አዘጋጅቻለሁ። ምስሩን አስገብቼ አብሬ አቆላላቻለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ አመልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሁሉንም በደንብ አቆላልቼ ጨርሻለሁ። ምስሩም እንደምታዩት እየበሰለ ነው። አንድ ኩባያ ውሃ አስገባና ከድኜ እሳቱን ቀንስ አድርጌ አበስለዋለሁ። ወጡ ቆንጆ ሆኖ ብስል ብሏል። ሽታው ራሱ በጣም ነው ደስ የሚለው። የዶሮ ወጥ ነው የሚለው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ አመልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ምስር በዶሮ ስጋውን ሰርታችሁ ሞክሩት፣ ልዩ ነው፣ በጣም ነው የምትወዱት። አንዴ ከሰራችሁት ደጋግማችሁ ነው የምትሰሩት። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።